ሄጅራት ዩብ ሄጅራት ዩብ የተለያዩ ዳዎችን ሲራዎችን የሳህቦችን ታሪክ ያግሩስትና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የናንተው ቻናል ነው። እርሶም ሄጅራት ዩብን ሰብስክራይብ ላይክ እና ሼር በማድረግ አጅሩን ይቋደሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ የተከበራችሁና የተወደዳችሁ የሄጅራት ዩብ ቻናል ቤተሰብ አባላትና ታዳሚያን፣ በዚህ ቻናላችን ከምናቀርባቸው መደበኛ ፕሮግራሞች በዛሬው ከታሪክ አምድ ፕሮግራም አንድ እጅግ አላህን ፈሪ የሆነች ራቢያተል አደውያ ስለምትባል ሴት ድንቅ ታሪክ ላካፍላችሁ ወደድኩ። ታሪኳም እንደሚከተለው ይቀርባል። በጥሞና ተከታተሉ። መልካም ቆይታ። እንደ ሂጅራ አቆጣጠር ከ95ኛው እስከ 98ኛው ዓመተ ሂጅራ መሃል ከሚገኙት ዓመታት በአንዱ ዓመት ነበር። በኢራቅ ሀገር ባስራ ከተማ በጣም ደሃና ዝቅተኛ የኑሮ ደረጃ ላይ ከሚገኙ ከቀይስ ጎሳ አባላት አሚቅ የዘር ነገድ አባላት ቤተሰብ የተወለደችው ለቤተሰቦቿ አራተኛ ልጅ ስለነበረች ራቢያ የሚል ስም ተሰጣት። የልጅነት ሕይወቷ በጣም ብዙ ፈተና የበዛበት ከመሆኑ የተነሳ እሷ ስትወለድ ቤታቸው ውስጥ ኩራዝን ለመለኮስ የሚሆን ጋዝ እንኳን አልነበርም። ይህን ችግር ለመቅረፍም የራቢያ ወላጅ እናት የራቢያን ወላጅ አባት ሄዶ ከጎረቤት ጋዝ ለምኖ ኩራዙን እንዲያበራው ሐሳብ ስታቀርብለት አባቷም እሺ ብሎ ጎረቤቱን ጠይቆ ባዶ እጁን ተመልሶ ሲመጣ አንድ ነገር ለራሱ ቃል ገባ። ከዚህ በኋላ ምንም አይነት ከባድ ችግር ቢያጋጥመውም ከአላህ ውጪ ማንንም እንደማይጠይቅ ለአንዲት ነፍሱ ቃል ገባላት። ራቢያ ተወልዳ መሬት እንደነካች ገላዋን እንኳን ጠቅልለው የሚሸፍኑበት ብጣሽ ልብስ ታጣላት። በዛን ለትማታ የራቢያ አባት በህልሙ ነቢያችንን ሰለላሁ ዐለይሂ ወሰለም ተመለከተ። ነቢዩም ሰለላሁ ዐለይሂ ወሰለም ይህን መልእክት አስተላለፉለት። አሁን የተወለደችው ሴት ልጅህ አላህ ሱብሓነሁ ወተዓላ የመረጣትና ሂክማን የተሰጠች ስትሆን ብዙ ሙስሊሞችን ወደ ቀናው መንገድ ትመራለች። እናም ወደ ባስራው አሚር ሄደና ይህን መልእክት አስተላልፍለት ብለው ነቢዩ ሰለላሁ ዐለይሂ ወሰለም መልእክቱን ይነግሩታል። መልእክቱም እንዲህ ይላል። አንተ በእያንዳንዱ ሌሊት በነቢዩ ላይ 100 ጊዜ፣ በእያንዳንዱ ሐሙስ ምሽት 400 ጊዜ በእኔ ላይ ሰለዋት ታወርድ ነበር። ዛሬ ግን ይህን ሳታደርግ ቀርተሃልና ስለዚህ በዚህ ሌሊት ለተውከው ሰላዋት ቅጣት እንዲሆን ይህንን መልእክት አንተ ጋር ለሚያመጣልህ ግለሰብ 400 ዲናር ስጠው ብሎ መልእክቱን ለባስራው አሚር እንዲያደርስ ነገሩት። መልእክቱንም አደረሰ። የባስራው አሚርም በተመሳሳይ መልኩ ህልም አይተው ነበርና ቃሉን አሟሉ። ከዚህ በኋላ ራቢያ ከቤተሰቦቿ ጋር ኑሯን መግፋት ጀመረች። ብዙም ሳይቆይ ወላጅ አባቷ ዱንያን ተሰናበቱ። በመቀጠልም እናቷ ሞተች። ከዛም ከፍተኛ ድርቅ ባስራን መታት። 3 እህቶቿም ተበታተኑ። የራቢያ አልአደውያ የኑሮ ውጣውረድም ቀጠለ። ራቢያ ከዛ በኋላ ሌቦች ይዘዋት በ6 ዲርሃም ብቻ ለአንድ ሀብታም ባለጸጋ ባሪያ ሆና ተሸጠች። ቀን የአሳዳሪዋን ትእዛዝ እየፈጸመች የተለያዩ ስራዎችን እየሰራች ሌሊቱን ግን በስግደትና እጆቿን ወደ አላህ ዘርግታ አላህን በመማፀን በኢባዳ ታሳልፋለች። ዘውትር በዚህ ሁኔታ ላይ ሆና እያለች ድንገት አንድ ቀን ሌሊት እሷ ሶላቷን ጨርሳ እጆቿን ወደ ሰማይ ከፍ አድርጋ ዱዓ እያደረገች እያለቀሰች አላህን ስትማፀን ድንገት አሳዳሪዋ ወጣ ብሎ ቀየውን ሲቀኝ
ራቢያ ካለችበት ክፍል መቼም አይቶት የማይውቀውን የሚገርም ኑር በሷ ላይ እየበራ ተመለከተ። ተጋብሎም ተማጽኗን ሰማ። ራቢያ እንዲህ እያለች አላህን ትማጸን ነበር። ያ አላህ አንተ ታውቃለህ፣ ልቤ አንተን ብቻ ለመታዘዝ ትፈልጋለች። አይኖች የብርሃንም ፍጹም አንተን በመታዘዝ ላይ የጸኑ ናቸው። ለነፍሴ ቢቻላት ለአንድም ሰከንድ አንተን ከመጣራት ማቆም አልሻም። ነገር ግን እኔ መኽሉቅህና ጨካኝ በሆነው አገልጋይ ባሪያ አድርገህ በአገልጋዬ ጭካኔ ስር ተውከኝ እያለች በዛ ድቅድቅ ጨለማ ውስጥ በአንዲት ደሳሳ ጎጆ ውስጥ ተደፍታ እየነባች ቤቷ አዋራ ላይ ተደፍታ አላህን ስትማጸን ስጁድ ላይ ሆና እያለች ያቺ አዋራማ ደሳሳ ጎጆ ከጭንቅላቷ አካባቢ አንድ የሚገርም ብርሃን የሚያበራ ፋኖስ በአየር ላይ ወዲህና ወዲያ እያለ ለዛች ተቀይ ባሪያ ደሳሳ ጎጆ ብርሃን ሲሰጥ ሲመለከት ልቡ ተሸበረ፣ ረደትም ያዘው። በውስጡም እንዲህ አለ፣ እኔ እንዴት እችን ተቅይ የአላህ ወዳጅ ባሪያ አድርጋታለሁ በማለት ጎህ ሲቀድ ጠርቷት ከዛሬ ጀምሮ ሁራ አድርጌሻለሁ ብሎ ነጻ አድርጎ ለቀቃት። ከዚህ በኋላ ራቢያተል አደውያ በብቸኝነትና በነጻነት አላህን መገዛት ጀመረች። ይህ ክስተት እንደ ሂጅራው አቆጣጠር በ135ኛው ዓመተ ሂጅራ የተከሰተ ታሪክ ነበር። ሌሊት ነው። ከጥቂቶች በቀር የአደም ልጆች ሁሉ በተኙበት ቅጽበት አንዲት ከጌታዋ ጋር የምታወጋ እንስት ቤት ሌባ ገብቶ ወዲህና ወዲያ ይዋልላል። ራቢያተል አደውያ ሰላት ላይ ናት። ከቤቱ የገባው ሌባ ቤቱን ሲያስስ ቆይቶ ከአንዲት የውሃ ማንቆርቆሪያ ውጪ ባለመኘቱ ባዶ እጁን ሊወጣ ሲል እንስት ሰላቷን አጠናቃ ቀና አለች። ወደ ሌባውም በመዞር ለመዝረፍ መጥተህ እንደሆን እባክህ ባዶ እጅህን እንዳትወጣ ብላ ተማጸነች። ሌባውም ቤትሽ ውስጥ ምንም እኮ የለም ብሎ በግርምት መለሰላት። እሷም ቀበል በማድረግ አንተ ምስኪን ሄድ እስኪ በዚህ ማንቆርቆሪያ ውዱ አድርግና እዚያች ክፍል ሂደ ሁለት ረካ ስገድ፣ ባዶ እጅህን አትወጣም ብላ ሌባውን ልትካድም ምትፍጨረጨር ሴት ተናገረች። እሷ ግን ከመስገጃዋ ንቅንቅ አላለችም። የሰማያት ደጆች ደንበኛ የሆኑትን እጆቿን ወደ ላይ ከፍ አድርጋ ጌታዬ ሆይ ይሄ ሰው እኔ ዘንድ መጥቶ ምንም አላገኘም፣ ከበርህ እንዲቆም ልኬዋለሁና ከጸጋህና ከምንዳው ለግሰው ብላ እጆቿን ወደ ሰማይ ከፍ አድርጋ አላህን ተማጸነች። ሌባው ውዱን አጠናቅቆ ሰላት ጀምሯል። ያዘዘችውን ሁለት ረካ ሰግዶ ሲጥመው ይደጋግም ጀመር። አራት ረካ፣ ስድስት ረካ፣ ስምንት ረካ፣ አስር ረካ እያለ እየሰገደ የፈጅር ሰላት ወቅት ደረሰ። ከዛ ራቢያ ሌባውን እሺ ሌሊቱ እንዴት ነበር ብላ ጠየቀችው። ሌባውም እንዲህ ሲል መለሰ፣ ጌታዬ ዘንድ ተዋርጄና ተዋድቄ ቆንኩ። ቅርታዬን ተቀብሎኝ ስሜቴን ጠግነው ውጥኔም ተሳክቷል ብሎ ትቷት ወጣ። እጆቿ ዳግም ወደ ሰማይ ተዘረጉ። ሰይድያ መውላይ፣ ይህ ሰው ውስን ሰዓታትን ከፊትህ ቢቆም ተቀበልከው፣ እኔ እስካወቅኩህ ድረስ ፊትህ ከመቆም ተወግጄ አላውቅም። ታዲያ ተቀብለኸኝ ይሁን ብላ በምታውቀው ወግ ጌታዋን በጥያቄ ያዘችው። ከጀርባዋ ጥሪ ተስተጋባ፣ አንቺ ራቢያ ስለ አንቺ ስንል ተቀብለነዋል፣ በአንቺው ምክንያትም አስጠግተነዋል። ይቺ ሴት ራቢያተል አደውያ ናት። ለጌታዋ ፍቅር ነፍሷን የሰዋች ድንቅ ማንነት፣ የውዴታ መስዋዕት፣ የአላህ ተአምር
ሕያው ተምሳሌት ናት። አምልኳ ከዩልኝ ብቻ ሳይሆን ከቅጣት ፍራቻና ከምንዳ ክጀለም ጸርቶ የተጠራራም ነበር። ጀነትን ከጅላና እሳትን ፈርታ ሳይሆን በውዴታው ተጠምዳ እንደምትተመልከው እንዲህ ስትል ታወጋው ነበር። ጌታዬ ጀነትን ብቻ ከጅዬ ካመለኩ ጀነትን ንሰኝ። ግና ውዴታን ብቻ ከጅዬ እማመልክ እንደሆን እባክ ፊትህን ከማየት አትንፈገኝ ብላ ነበር። ረቢዓተል አደውያ አላህን እምትማጸነው ይህ የእኽላስ ጫፍ አናት ላይኛው ክፍል ነው። ሰዎቹ ቋንቋቸው ይለያል። የሚነገረውን ንግግር በቅኔስ መላሽ ትርጓሚ ካልተፈሰረልህ ሳትረዳው ሰምቶ አደር ብቻ ትሆናለህ። የጌታን ፍቅር በቋንቋ ዘውትር ስታዜም ሰምቶ እማይደምም ጃሂል አሊም አቢድ አሪፍ የለምና ከመጀመሪያው ምድብ ላይ ቆሜ እንዲህ ስትል ተደመምኩ። ሁለት አይነት ውዶች አንተን ወደድኩ። አንዱን ለፍላጎቴ አንዱን ለክብርህ። ለፍላጎት ብዬ የሰየምኩልህ ስጠመድልህ ነው እያወደስኩ። ለክብርህም ብዬ አንተን የወደድኩ ግርዶህን ገፈኸው አንተን እስካይ ድረስ ነው። አልመሰገንም በዚህም በዚያኛው በዚህም በዚያኛው ምስጋና ያንተ ነው። አጂብ ራቢያ ቃላቶችሽን አጅበው የወጡ ትንፋሾች ጀነት ላይ የተተከሉ ዛፎችን አዘመረው የአርሹን ቀበሊያት እንደሚያስተጋቡ የቀልቤ ስሜት ምስካሪ ነው። ትንፋሽ እሚግራ ውሃ አጣጭ የማይሻት ራቢያ ዘመናትን በብቸኝነት ከጌቷ ጋር ስታወጋ ታሳልፋለች። ብቻዋን ሁና ከምትዋልልበት የፍቅር ግዛት ውስጥ ለቀልቧ እንጂ ለስጋ ግደሌላት እንስት የሰው ዘያሪ ቢጎበኛት በፍቅሯ አብዮት ትዘምራለች። የልቤ አንደበት ላንተ አውጊ ነው። ለዘያሪ ሰዎች ስጋዬን ትቻለሁ። ስጋዬን ለእንግዳ አጫዋች ሳደርገው ቀልቤን ለወዳጄ አውጋ እለዋለሁ። ዑለሞች ከፊቷ ሲቀርቡ ያቀረቅራሉ። ሙፈሲሮች ምክርን ሲሹ ከቀያዋ ደጅ ይጠናሉ። ሙሐዲሶች አክባሪዎቿ ናቸው። የአላህ ወዳጅ የምድር ተወካይ ትመስል ሰዎች ማዕከል አድርገዋታል። በአንድ ወቅት ማሊክ ኢብኑ ዲናር ኢማም ሐሰን አልበስሪና ሸቂቅ አልበለኪይ ከረቢያቄ ተሰይመዋል። ራቢያ ህመም ጠንቶባት ካልጋዋ ተቆራኝታለች። ራቢያተል አደውያ በጠና መታመሟን የተገነዘበው ኢማም ሐሰን አልበስሪ እንዲህ ሲል ተናገረ። ወዳጁ በሚሰነዝረው ዱላ ትዕግስት የሚያጣ ሰው እውን ወዳጅ አይደለም ሲል ወቀሳ ቢጤ ማጽናኛ ለራቢያ ሰነዘረላት። አላህ በመጣው በሽታ ተገሺ እያላት እኮ ነው። እሱ አላወቃትም መሰል። ይሄ የራስ ወዳድነት ሽታ ያለው ንግግር ነው አለች። ተናግረህ ሙትሃል አይነት ቅኔ አዘልዘዬ ባለው ለዛ ወዳጅ በሚሰነዝርበት ዱላ ያላመሰገነ ሰው እውን ወዳጅ አይደለም ብሎ ለማሻሻል ሞከረ ሸቂቅ የኢማም ሐሰን አልበስሪን ንግግር ተንተርሶ። በበሽታው አመስግኝ እያለት ነው። ያንተው ትንሽ ከዚያኛው ይሻላል አለችው። ምስጋና ብርቋ እንዳልሆነ ሰሙን ከማሩ ሳት ላይ በማለት በሚመስል መልኩ እያስነበበችው። ወዳጁ በሚሰነዝርበት ዱላ የማይረካ ሰው እውን ወዳጅ አይደለም ሲል ማሊክ ኢብኑ ዲናር የጓደኞቹን ንግግር አሻሽሎ መጣ። ከጓደኞቹ የተሻለ ፈሊጥ ይዞ ቢቀርብም ረቢያ ሀገር ስጥኝ ሳትል እንቆቅልሹን ልትፈታላቸው ልሳኗን አስታጠቀች። ወዳጁ ከሚሰነዝርበት ዱላ ይልቅ በወዳጁ እይታ ያልተመሰጠ ሰው እውን ወዳጅ አይደለም ብላ ተናገረች። እስቲ ድገማት። አይጥምም አያስደምምም? ራቢያ ፉቃዎችን እንዲህ ግራ የምታጋባ ልሳነ ብርቱ እህት ናት።
متنورو لما موتنو متموتوم يا إيغو غاتشلتن يجيتوان فيت لما يتنو أما موتوا إنجي أننا نورو أساسبوت أوكم بتغوساك قلنا بتجنا بس جزتا هنا بغودانوش لي ستقواز ليك أليك أونتو إمام سوفيان الصوري رابيان أغنيت عندهم آلات غسكولنا أننا تشجر يتأنو بشي مسلال أزياء غروبيتش يالون بالس أغا عندي دقومش بتأييكو ترون ببر آلات أزنت بتك ألاك ألب بسميت السوام عندي بلا ملسة جلت سوفيان يمن غسكولنا نو أمتلو لكن ننجي غسكولنا للبت أبتنجي دهنتي للبت إسلام لاي أيدا لندي ياللهوت والله دنيا بجو هنا چون جيتا كسواسط ان بيي تأييكي والاوكم تاريا انديتنو دنيا بجو هنا چون مخلوق ام تأييكو زم مياس بلال إزاريون سايهون يتنانتن تسوف بتكبر توقناو داقم بدنيا لاي أمسايو لاي دقم أشاروان تتا ياللفتشو رابيات الأضوية أجايبو چوا بسكرين سليداوش كمي بتنو فيدالات يلاقوناتشو رابيا تولدا ادميو بسمانيو چوست اندقا باج اند هجرا قطاتر باندمتو سمانيو مستنيو أمت هجرا الزو بتولد حقروا إراق بباسرا كتما نفسو سقاون تسنبتا وداخرا تقوزج يهني مسلال يتعلقوا رابيا تل أدوية دنق يهيو التاريك كنياقار سلنبراچو قيتا كلب بمن الجاكرو تاچنني يكربن يا الله فكاد هونو بليلا تمساسي زججت اسكن نقنين يا الله سبحانه وتعالى سلام النازنت اندي اللي يتشي يتمنين بزيهو